سلام የተከበራችሁ ቤተሰቦቼ እንዴት ናችሁልኝ በዛሬው ቪዲዮ ላይ እጅግ ጠቃሚ ሐሳብ ይዤላችሁ መጥቻለሁ በደንብ እንድታዳምጡኝ እፈልጋለሁ ስታዳምጡኝ በጆሮአችሁ ብቻ ይሁን ልባችሁም አይምሮአችሁም ከኔ ጋር እንዲሆን እፈልጋለሁ ከምታስቡት በላይ ባላችሁበት ፍቅር ግንኙነት ላይ ጤናማ ባልሆነ መንገድ እንዳትጎዱ በአካልም በስነ አእምሮም እንዳትጎዱ የሚረዳችሁን ሐሳብ ነው ይዤ መጣሁት ከዚህ በላይ መቀጠል የለበትም ከዚህ በላይ ከገፋ በስነ አእምሮም በአካልም ከመጎዳት አትርፉ ዛሬ ምንድነው የምናየው እነዚህን 7 ባህሪያቶች ምልክቶች ሁኔታዎች በፍቅር ግንኙነታችሁ ውስጥ የምታዩ እህቶች ያለምንም ማንገራገር ወሳኔ ልትወስዱ ይገባል ከዚህ ፍቅር ግንኙነት ራሳችሁን ልታስመልጡ ይገባል በተለይ ደግሞ አያያዥ ማነሳቸው ሐሳቦች አሉ እነሱ በህይወታችሁ ላይ በፍቅር ግንኙነታችሁ ላይ ሚስተዋሉ ከሆነ ከዚህ ፍቅር ግንኙነት መውጣት ያስፈልጋል ከዚህ በፊትም ብያለሁ ፍቅር ግንኙነትና ትዳር ሁለት የተለያዩ ነገሮች ናቸው ሁለት ሰዎች ፍቅር ግንኙነት ውስጥ ናቸው ማለት አይለያዩ ማለት አይደለም እንዲለያዩ የሚያረጋቸው ምክንያቶች ሊፈጠሩ ይችላሉ ዛሬም ተቀሳቸው ምክንያቶች አሉታዊ ናቸው አንዳንዴ ሰዎች እኮ እየተዋደዱም ሊለያዩ ይችላሉ ዛሬ ግን ይሄ እየተዋደዱም ሊለያዩትን ሐሳብ አይደለም እናየው ትክክለኛ በተረገጠ ምክንያት ነው ተለያዩምላችሁ 7 የሚጠጉ ምክንያቶችን አብራርተን እናያለን በተለይ አንዳንዶች ይሄን ውሳኔ በወሰን ምናልባትም ጥፋቱ እኔ ጋር ሊሆን ይችላል ይሄን ውሳኔ በወሰን ቾኩዬ ሊሆን ይችላል የሚል አስተሳሰብ ውስጥ ያላችሁ እህቶች ልትኖሩ ትችላላችሁ ምን ማድረግ እንዳለባችሁ ግራ የገባችሁ እህቶችም ልትኖሩ ትችላላችሁ የዛሬው ጉዳይ የመቾኩልና ያለመቾኩል ጉዳይ አይደለም ትክክለኛ ምክንያት ነው ያላችሁበትን ፍቅር ግንኙነት እንድታቋርጡ የሚያረጋችሁ ምክንያቶች ናቸው በተቻላችሁ አቅም ይሄን ቪዲዮ ለሌሎች እህቶችም ሼር እንድታደርጉልኝ በትህትና ጠይቃችኋለሁ በአክብሮት ጠቃሚ ስለሆነ ብዙ እህቶችን ትጠቅማላችሁ ወደ ሐሳቦቹ ከመሄዴ በፊት እኔ ዶክተር ዳኒ ይባላለሁ የስነ አእምሮና የስራ ጥናት ኤክስፐርት ነኝ ቻናሌን ሰብስክራይብ ብታደርጉ ብዙ ይጠቅማሉ ወደ ሐሳቦቹ እንሂድ የመጀመሪያው በፍቅር ግንኙነት ውስጥ እነሱ በድን ናቸው በፍቅር ግንኙነት ውስጥ እነሱ በድናቸው ማለት ምን ማለት ነው? ፍቅር ግንኙነት ውስጥ የሚፈጠሩ አለመግባባቶች ሊኖሩ ይችላሉ። እነሱ የሚያጠፋቸው ጥፋቶች ሊኖሩ ይችላሉ። ፍቅር ግንኙነታችሁ ጤናማ በሆነ መንገድ እየሄደ አይደለም። በሁለታችሁ መካከል ርቀት እየተፈጠረ ነው። በተደጋጋሚ ስህተት ይሰራሉ፣ ጥፋት ያጠፋሉ። ፍቅር ግንኙነታችሁ ቀጥ ባለ መንገድ እየሄደ አይደለም። እናንተ ታውቃችኋል። እነሱ ግን ለእንዲህ አይነት ነገሮች በድናቸው። ግዴላቸው ከፍቅር ግንኙነቱ ጋር ተያይዞ የሚፈጠሩ አሉታዊ ነገሮች ፍቅር ግንኙነታችሁን ሊያቋርጥ ሁለታችሁን ሊያለያይ እንደሚችል ያውቃሉ ግን በደንናቸው ይህ አይነት በደንነት በፍቅር ግንኙነት ውስጥ የናማ አይደለም ቀድማችሁ እናንተ ውሳኔ ካልወሰናችሁ ይሄ በደንነት እነሱን ገፍቶ ውሳኔ አስወሰናቸው ለጤናማ አይሆንም እለህኝነቱ ጤናማ አይሆንም የመጀመሪያው ባህሪው መልእክት ይሄ ነው በፍቅር ግንኙነት ውስጥ በደን መሆን ከፍቅር ግንኙነት ጋር ተያይዞ ለሚፈጠሩ ያንዳንዱ ነገሮች አለመግባባት ሲፈጠር ችግሩን ለመፍታት ፍቃደኛ አይደሉም ግዴለሽ ናቸው ብትታረቁ ባትታረቁ ግዴለሽ ናቸው ብትፈልጉ አንዶርም ለተዘጋጉት ይችላልላችሁ ግን ፍቅረኛ ነን ብላችሁ ነው የምታስቡት ፍቅረኛ ነን ብላችሁ ነው የምታስቡት እነሱ ግን በድናቸው ሁለት ወሩን ብትዘጋጉ በድናቸው እናንተ ለመታረቅ ኢኒሼት ካላደረጋችሁ እነሱ ተዝም አትሏቸው እንዲህ አይነት በደንነት ለመለያየት የተረገጠ ምክንያት ነው ሲጀመር እኮ እናንተ አብራችሁም አይደላችሁ እናንተ ጋር ፍቅር ስሜት አለ እነሱ ጋር በድን ሆነዋል እንደሚወዳችሁ በአፋቸው ሊነግሯችሁ ይችላሉ ተግባራቸው ግን ዜሮ ነው የሚወዳችሁ ሰው በድን አይሆንም እኮ ፍቅር እኮ በድን አይደለም ፍቅር የማቃጠል ባህሪ ያለው ከእሳት በላይ ያቃጥላል ስላችሁ በአሉታዊ መንገድ ይያልኩ አይደለም አያስችልም አያስቀምጥም እነሱ ጋር የነገር የለም ይሄ በደንነት እህቶቼ በኋላ ላይ አድጎ ልባችሁን ይሰብራል እነሱ ከነሱ የመጣ ንልያይ ከነሱ የመጣለት ስብራቱ ከባድ ነው ይሄ ሰዋዊ ባህሪያችንም ነው እህለኝነትም አብሮት ስለሚኖር ነው በጣም ትጎዳላችሁ ይሄን ነገር ይችላል አትበሉት እንድትወስኑ ማረጋገጫ መልከት መሆን ይችላል ሁለተኛው እናንተ ሚስጥር ናችሁ ለጓደኞቻችሁ ሚስጥር ናችሁ ለቤተሰቦቻችሁ ሚስጥር ናችሁ የነሱ የቅርብ ጓደኞች እንኳን አንቺ እሱ ፍቅረኛ እንደሆንሽ እንኳን ያቁም ለምን እንደው ብላችሁ ብትጠይቁት ብዙ ምክንያቶች ሊሰጥ ይችላል በጣም ከሚሰጣቸው ምክንያቶች መካከል
ساوكو كنا تنيانو نزي بيه بنقراتشو بهالا بما هون مكنات هاليا يونال اندي هايند تلك هشا مكنات اسكا مستطير رسالو بثالي بفكر قنوني نتوست فكر وفتي على جسيت هي مكنات ميرقات اللي مسلات كلال ميرقات سلاتشو يتجابت اللي مسلات كلال ونوات اللي مسلات كلال بزوكو زيتوش فكر وفتي قابو بهمروهاتشو سايهون بلباتشو سلامي مرو مستر مهون تينا مارلون فكر قنوني نتوست هونو ماك አንቺን ሚስተር በማድረግ ውስጥ ሚገኝ ምንም አይነት አውንታዊ ነገር የለም ቅናትን ፈርቼ ነው እንዳንጣላ ፈርቼ ነው ይሄም ጭራሽ ሊጨበጥ ማይችል ነገር ነው አይሆንም በጭራሽ ይሄ ትክክል አይደለም ከጀርባ ያለው ነገር መጥፎ ነው ሚስተር መሆን የለብሽም ለጓደኞቹ ሚስተር መሆን የለብሽም ለወንድም ሆነ ለሴት ጓደኞቹ ሚስተር መሆን የለብሽም አንዳንድ ወንዶች እናንተ ሚስተር የሚያረጉት ሌሎች በሮቻቸው ላለመዝጋት ነው ምን ማለት እንደሆነ ግልጽ ይመስለኛል ሶስተኛ በሁለታችሁ መካከለ ያለው ፍቅር ግንኙነት የፍቅረኛሞች አይደለም የእናትና የልጅ አይነት ነው የእናትና የልጅ አይነት ነው ማለት እናንተ የምታረጉት ይቅርታ እናት ለልጇ እንደምታረጋው አይነት ነው አሁን እናት ልጇ ጥፋት ቢያጠፋ ለጥፋቱ እርምጃ ሳትወስድበት ይቅር ልትለው ትችላለች እርምጃ ሳትወስድበት ስላጩ አጥፍተሃል ሳትለው ይቅር ልትለው ትችላለች ደጋግሞ ይበድላት እናትነት አንጀቷ አላስችል ብሏት ጥፋቱን ላታይ ትችላለች ምክንያቱም ይሄ ልጅ እናቱን በሌላ በማንም ሊለውጣት ስለማይችል እናቷም ስለምታቀ የዚህ ልጅ እናት እሷ ናት ማንም የዚህ ልጅ እናት ልትሆን አትችልም ከመሬት ተነስተህ ፍቅር ግንኙነት ግን እንደዛ አይደለም ፍቅር ግንኙነት አንቺ ልትለወጪ ትችያለሽ እናት አይደለሽም ፍቅር ግንኙነት ውስጥ የእናትና የልጅ ባህሪ ጤናማ አይደለም ፍቅር ግንኙነት ውስጥ ያሉት ትግስቶች ገደብ አላቸው ፍቅር ግንኙነት ውስጥ ችግር ሲፈታ በእናትና በልጅ መካከል እንዳለው አይደለም በፍቅር ግንኙነት ውስጥ ግጭት ሲፈታ ጥፋትን በማመን ውስጥ ነው እናት ጥፋትንም ሳትናገር ይቅር ልትል ትችላለች የተጎዳች የተበደለችም ይቅር ልትል ትችላለች በፍቅረኛሞች መካከል ግን ይሄ ነገር ገደብ አለው በፍቅረኛሞች መካከል ያለው ይቅርታ ገደብ አለው በእናትና በልጅ መካከል መሆን የለበትም ልጁ ፍቅረኛሽ እናቱ እንደሆንሽ እንዲሰማው ማድረግ የለብሽም ፍቅረኛው እንደሆንሽ ሊገባው ይገባል ገደብ እንዳለ ለሁሉ ነገር ልክ እንዳለው ሊገባው ይገባል ካለበለዚያ ጤናማ አይመጣም ይሄ እናትነት ባህሪ ሚስተዋል ከሆነ ፍቅር ግንኙነታችሁ ውስጥ ልክ አንቺ ከእናትነት ባህሪ ወጥተሽ እንደ ፍቅረኛ ለመሆን ስትሞክሪ ሚያኮርፍሽ ከሆነ ጥፋት አጥፍተሃል ስትዩ ሚያኮርፍሽ ከሆነ ይሄን ነገር ደግሞ ማድረግ የለብህም ስትዩ ሚያኮርፍሽ ከሆነ ይህ ነገር ጤናማ ፍቅር አይደለም አራተኛ በፍቅር ግንኙነታችሁ ውስጥ የፖሊስና የሌባ ጨዋታ አንቺ ፖሊስ እሱ ሌባ ፍቅር ግንኙነታችሁ ስትገናኙ ፍቅር መታወሩበት ስለወደፊት ህይወታችሁ መታወሩበት ጤናማ ነገሮችን መታወሩበት ሳይሆን ይሄ ከንተና ጋር ነበር ካልነበርክም እዚህ ቦታ ያቻለው አላየውህም ስልክ ላይ ስልክህን ስትሌው አልየው እዚህ ጋር ከማን ጋር ያወራኑ እንዲህ አይነት በተገናኛችሁ ቁጥር ሁሉ ነገራችሁ ጥረጥር ላይ የሌባና የፖሊስ አይነት ነገር ላይ ሆነ በተለይ እናንተ ይሄን ባህሪ መታሳዩት ከመሬት ተነስተታችሁ ሳይሆን ምጨበጥ ነገር ስለምታዩ እንደዛ እንዲሰማችሁ የሚያደርግ ነገር ስለምታዩ ግለሰቡ የሚያሳያችሁ ባህሪ እንደዛ አይነት ነገር እንድትገምቱ የሚያደርጋችሁ ስለሆነ ግዴለሽም ስለሆነ እንዲህ አይነት ነገር በፍቅር ግንኙነታችሁ የሚታይ ከሆነ ጤናማ አይደለም ነገር ግን አንዳንድ ህቶች ከመሬት ተነስተታችሁ የሌባና የፖሊስ ጨዋታ የምትጫወቱቶች ደግሞ አላችሁ ከመሬት ተነስተታችሁ ከመሬት በተነሳ ጥርጣሬ እሱን ይያልኩ አይደለም አምስተኛ በፍቅር ግንኙነት ውስጥ የራሳችሁን ዋጋ እንድትጠራጠሩ ሆናችኋል በፍቅር ግንኙነት ውስጥ ቅንጣት ያክል የፍቅር ግንኙነት እናንተን ለቅንጣት ያክል እንኳን ዋጋችሁን እንድትጠራጠሩ ሊያረጋችሁ አይገባም ለግለሰቡ በቀዋለው አልበቃውም ሆነዋለው አልሆነው መጥነዋለው አልመጥነው የሚል ስሜት ውስጥ ሊከታችሁ አይገባም አንዳንዶች አሁንም እንዲያነ ስሜት ውስጥ ከመሬት ተነስተው ሊገቡ ይችላሉ በራስ ያላችሁ መተማመን ዝቅተኛ ከመሆን እነሱን አይደለም ይያልኩ ያለው ግለሰቡ እናንተ ላይ ከሚፈጥረው ጫና እናንተ ላይ ከሚፈጥረው አሉታዊ ጫና እናንተን ከማሳነስ ለሱ በቂ እንዳልሆናችሁ እንዲሰማችሁ ከማድረግ ከእናንተ ጋር ቢለያይ ይፈልገውን ሴት የማግኘት ውበት እንዳለው እንዲሰማችሁ ከማድረግ ከዛ አንፃር የሚመጣ በራሳችሁ ላይ ያላችሁ ዋጋ ትርጣሪዎች መግባት የናም አይደለም
በመሰረቱ ትክክለኛ ዋጋችሁ ተመጥኛለሽ ብላ ለማመን ወንድ ልጅ በምንም አይነት መንገድ እውነተኛ አፍቃሪ ሊሆንሽ አይችልም። ፍቅር ግንኙነት እኮ መጥንሻለው ተመጥኛለሽ ሚል ለመሰረት ያደረገ ነው እንጂ እኔ ካንቺ በልጣለው ነገር ግን ምንም አይደለም አብሬሽ ልሁን አይነት ነገር ለመሰረት ያደረገ ነገር አይደለም። እኩል ነን። እኔም ካንቺ አልበልጥም አንቺም ከኔ አትበልጪም። ነገር ግን ፈቅጄ ፍቅር ሻሸንፎኝ እንድትበልጪኝ ፈቅጃለሁ ብለን ደፍረን ለነገር የምንችልበት ነገር ነው። በተቃራኒው እናንተን በማሳነስ ጤናማ ፍቅር ሊመሰረት አይችልም ምልክትም ሊሆን አይችልም። ስድስተኛ ያለማቋረጥ በጣም በተደጋጋሚ ስሜታችሁን በመጉዳት እነሱን ለማሸነፍ ትጥራላችሁ። ምን ማለት ነው? ቀለል ባለ አማርኛ ስናገረው እነሱን ለማስደሰት፣ እነሱ እንዳይከፉ፣ እነሱ እንዳይርቋችሁ፣ እነሱ ከእናንተ ጋር እንዳይጣሉ። ምክንያቱም አሁን የእናንተን ስሜት እናንተን ባህሪ የእናንተን ፍላጎት በቃ ጤናማ ስሜታችሁን እየገታችሁ እናንተ እየተናደዳችሁ እናንተ እየተመሳጫችሁ እናንተ ጤናማ ያልሆነ ስሜት እየተሰማችሁ እንኳን የእነሱ ፍቃድ ማተገብር ከሆነ እነሱ እንዳሉት ማትሆኑ ከሆነ ይዘጋችኋል፣ ለቀናት ይዘጋችኋል፣ ለሳምንት ይዘጋችኋል። ይሄ ራስን በመጉዳት ሌላ ለማሸነፍ መጣር፣ ይሄ ፍቅር ግንኙነት ውስጥ ጤናማ አይደለም። ይሄን በተደጋጋሚ ማድረግ የሚያሳየው ጤናማ ፍቅር ግንኙነት ውስጥ እንዳልሆናችሁና ከዛ ፍቅር ግንኙነት በፍጥነት መውጣት እንዳለባችሁ ነው የሚያሳየው። ካልበለዛ ይሄ ባህሪ ሆነና በኋላ ላይ አጉል ትሆናላችሁ። ይሄ ትክክል አይደለም እቶች። የመጨረሻው ሳሙና የሆነ የፍቅር ግንኙነት ዋይነካው ሳሙና የሆነ የፍቅር ግንኙነት ጤናማ ያልሆነ ሰኞለት ጤናማ ናችሁ፣ ማክሰኞ ትጣላላችሁ፣ ሮብለት እንደዚህ ጤናማ ያልሆነ በሳምንት ውስጥ አንድ ቀን እንኳን አንድ ሳምንት እንኳን በትክክል የምታወሩበት ነገር የለም። ግጭት አለ፣ አለመግባባት አለ። ደስ ሲለው አንዳንድ ቦታ ላይ በጣም በፍቅር ያወራችኋል፣ ሌላ ቦታ ላይ ተቃራኒ ይሆናል። እንዲህ አይነት ሳሙና የሆነ ፍቅር ግንኙነት ጤናማ አይደለም። ፍቅር ግንኙነታችሁ በባህሪው ፍቅር የተስተካከለ ስሜት ነው። ፍቅር ግንኙነት እናንተ ለሱ በምታደርጉለት ነገር ላይ መሰረት የሚያደርግ ስሜት አይደለም፣ የሚለዋወጥ ነገር አይደለም። ያ ላይ መሰረት ያደረገ ፍቅር ግንኙነት ነው የሳሙና ውሃ የነካው ሳሙና አይነት ባህሪ ያለው። እንዲህ አይነት ነገር የምታዩ ከሆነ ቀጣይነት የሌለው ቶሎ የሚመጣ ቶሎ የሚሄድ ግራም ያጋባ ደግሞ አሁን ምን አጠፋው ምን አድርጌው ነው እንድትሉ የሚያደርግ አይነት ባህሪ ፍቅር ግንኙነት ውስጥ ይሄ ጤናማ አይደለም። ከዚህ ፍቅር ግንኙነት ራሳችሁን ልታወጡ ይገባል። በዛሬ ቪዲዮ ለጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ።